ሳይኮሎጂና ሰው አንድ ቀን ሁሉም ሰራተኞች ወደ ቢሮ ሲደርሱ አንድ በደንብ እንዲታይ ጎላ ተደርጎ የተጻፈ ማስታወቂያ ተለጥፎ አዩ። በዚህ ኩባንያ ውስጥ እድገቶን የሚያደናቅፈው ሰው በትላንትናው ዕለት ከዚህ ዓለም በሞት ስለተለየ በመሰብሰቢያ አዳራሽ ውስጥ የሽኝት ስነ ስርዓት ተዘጋጅቷልና መተው የሰናበቱት ዘንድ በአክብሮት እንጠይቃለን የሚል ነበር። በመጀመሪያ ሁሉም ሰው በሞተው የሥራ ባልደረባ ሐዘን ገብቷቸው ነበር። ከጥቂት ደቂቃ በኋላ ግን የባልደረቦቹን እና የድርጅቱን እድገት የሚያደናቅፍ ያ ሰው ማን እንደሆነ ለማወቅ መጓጓት ጀመሩ። በአዳራሹ በርካታ ሰው ስለነበረ ደንብ አስከባሪና ጥበቃ በክፍል ውስጥ ያለውን ሕዝብ እንዲቆጣጠሩ ትዕዛዝ ተሰጣቸው። አዳራሽ ውስጥ ያለው ሰው እየጨመረ በመጣ ቁጥር የሟች ነገር ተረስቶ እድገታቸውን ያስተጓጎለው ሰው በሞቱ ደስታ ይሰማቸው ነበር። ብዙዎችም እያጉረመረሙ ደስታቸውን ይገልጻሉ። ሰዎች ወደ ሬሳ ሳጥኑ በቀረቡ ቁጥር ደስታቸው እየጨመረ መጣ። በዛው መጠን ማን እንደሆነ የማወቅ ጉጉታቸው አየለ። እድገቴን ሲያደናቅፍ የነበረው ይህ ሰው ማን ነው? እንኳንም ሞተ፣ አሁን ቶሎ አድጋለሁ ብለው የሚያስቡ በርካቶች ነበሩ። አስተናባሪዎቹ ሰራተኞቹ ወደ ሬሳ ሳጥኑ አንድ በአንድ እየተጠጉ ወደ ውስጥ እንዲያዩ አደረጉ። ሳጥኑ ውስጥ ያለውን ሰው ሲመለከቱ ግን በሙሉ ድንገት ዝም አሉ። አስደነገጣቸው። ምክንያቱም በሬሳ ሳጥኑ ውስጥ ሬሳ አልነበረም። በምትኩ የራሳቸውን ምስል መልሶ የሚያሳያቸው መስታወት ነበር የተቀመጠው። ከመስታወቱ አጠገብ አንድ ጎልቶ የሚታይ በእድገቱ ላይ ገደብ የማድረግ ችሎታ ያለው ሰው አንድ ሰው ብቻ ነው፣ እርሱም ራስ ሆኖት የሚል መልእክት በጉልህ ይታያል። ያኔ ሁሉም ሰው ወደ ልቡ ተመልሶ ስራውን በአግባቡ ይሰራ ጀመር። በህይወታችን ውስጥ ለውጥ ሊያመጡ የምንችለው ራሳችን ብቻ ነን። በደስታና በስኬታችንም ላይ ተጽዕኖ ልናሳርፍ የምንችለው እኛው ነን። ለእኛ ከእኛ በቀር ረዳት ከየት ሊመጣልን ይችላል? አለቃችን ስለተቀየረ፣ ጓደኞችን ብንቀይር፣ መስሪያ ቤት ብንቀይር ህይወታችን ላይ ብዙም ጎልቶ የሚታይ ለውጥ አያመጣም። ራሳችንን ለመለወጥ በተነሳን ጊዜ ግን ሁሌም በእያንዳንዱ እንቅስቃሴያችን ውስጥ ለውጥ ይታያል። ለራሳችን ምቀኛ አንሁን። ለለውጥ አስተሳሰባችንን ቀይረን መስራት ስንጀምር ነው ቆይ ከነገ ወዲያ በማለት ጊዜ እንዳንገል አሁን ካልወሰንን መቼም አንቀየርም። ልብ ይበሉ፣ ያልተዘራ እንደማይበቅል ሁሉ ያልተጀመረ ነገርም አይቀጥልም። ሰውና ሳይኮሎጂ ቻናሉን ሰብስክራይብ በማድረግ በርካታ ለህይወት ጠቃሚ የሆኑ የሳይኮሎጂ አስተምሮቶችን ያገኛሉ። ቻናሉን ሰብስክራይብ ያድርጉ። ለሌሎችም ሼር በማድረግ ተደራሽ እንዲሆን አድርጉ።